ሰላም ጤና ይስጥልን ጌቲዮን ነኝ። ዛሬ በክፍል 14 የፎቶሾፕ ቱቶሪያል ተገናኝተናል። ዛሬ የምንሰራው የሰርግ ትሪ ካርድ ነው። የምታዩትን አይነት የትሪ ካርድ ነው ለመስራት የምንሞክረው። እዚህ ትሪ ካርድ በመሰራበት ሰዓት የሚያስፈልጉንን ፋይሎች የቀለበቱን ኢሜጅ እኚህ ሼፖቹን የመሳሰሉትን በአጠቃላይ ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ። እዛ ላይ በመግባት ዳውንሎድ ማድረግ ትችላላችሁ። እንግዲህ ብዙ ሳላወራ ቀጥታ ወደ ቲዩቶሪያሉ ልግባ። ሁልጊዜ እንደምናደርገው የምንሰራበትን ዶክመንት እንከፍታለን ማለት ነው። ዛሬ ላይ ለመስራት ያሰብኩት የትሪ ካርድ ሳይዝ A5 የሚባል የወረቀት ሳይዝ ነው። A5 ማለት አሁን ለምሳሌ እናንተ በምታውቁት ነጭ ወረቀት A4 ነው ሳይዙ። ያ A4 ሳይዝ ሁለት ቦታ በምታጥፉበት ጊዜ ያንን A4 ሳይዝ A5 ይሆናል ማለት ነው። ስለዚህ የእኩል ቦታ ሲታጠፍ የሚኖረው የA4 ሳይዝ A5 በመባል ይጠራል። ስለዚህ እሱን ወደዚህ ለማምጣት መጀመሪያ እዚህ ጋር የA4 የወረቀት ሳይዝ መርጣለሁ። እዚህ ጋር ካሉት ውስጥ A4 ሳይዝ ስመርጥ እንግዲህ አሁን ታይትሉን እዚህ ጋር ዊዲንግ ካርድ ብዬ ልስጠው። ዊዲንግ ካርድ አልኩት። ከዛ የA4 ሳይዝ አሁን እዚህ ጋር በሚሊሜትር አስቀምጦልኛል። ዊድዙ 210 ነው፣ ቁመቱ ደግሞ 297 ኦልሞስት 300 ሚሊሜትር ነው እያለኝ ነው። ስለዚህ ቁመቱን ነው ሁለት ቦታ ማጥፈው። ስለዚህ ቁመቱን ሲካፈል እዚህ ጋር ትመጡና ሲካፈል አድርጋችሁ ሁለት ቦታ ታደረጉትና እዚህ ጋር ክሊክ ስታደረጉ አሁን ሄቱ ሁለት ቦታ ተከፍሏል ማለት ነው። ስለዚህ ዊድሱ ደግሞ ረዘም ብሏል። እኛ የምንፈልገው ቁመቱን ነው። ስለዚህ ቁመቱ 210 ይሆናል። ሄቱ ደግሞ የተካፈለ ዊድሱ ደግሞ የተካፈለ ይሆናል ማለት ነው። ስለዚህ ይህን ካረጋችሁ በኋላ ሌላው እንዳለ ታረጉና ክሬት ትሉታላችሁ። ክሬት በምትሉበት ጊዜ እንደዚህ አይነት ፖርትሬት ሳይዝ ይመጣልናል ማለት። ስለዚህ ይሄኛው ኤ4 ሁለት ቦታ ሲታጠፍ የሚኖር የወረቀት ሳይዝ ነው ማለት ነው። በዛ ሳይዝ ነው ወረቀታችንን አሁን ለመስራት የምንሞክረው። ይህን ደግሞ ሁለት ቦታ አጥፋችሁ የምትሰሩ ከሆነ ኤ6 እየሆነ ይሄዳል ማለት ነው። ስለዚህ በዛ መሰረት ነው የወረቀት ሳይዝን በዚ አጋጣሚ ማወቅ ትችላላችሁ። ነጭ ወረቀት ሁለት ነጭ ወረቀቶችን ስታገናኙ ኤ3 ይሆናል። አንዱ ነጭ ወረቀት ደግሞ ስታጥፉት ኤ5 ይሆናል። ያንን የታጠፈውን ኤ5 መልሳችሁ ደግሞ እኩል ስታጥፉት ኤ6 ይሆናል ማለት ነው። በዛ መሰረት ይላል። ኦኬ፣ ወደ ዛሬ ቱቶሪያል እንመለስ። እንግዲህ ይሄ ከገባ በኋላ የመጀመሪያ ነገር የምናደርገው እዚህ ጋር እንደምናየው ሸዋማ ከለር ነው ባክግራውንድ የተጠቀምኩት። ስለዚህ ያንን ሸዋማ ከለር ልስተው። እዚች ጋር ገባ እና ክሊክ አድርጌ ሶሊድ ላይን ሶሊድ ከለር የሚለውን እመርጣለሁ። ከዛ ከዚህ ውስጥ የሸዋማ ከለር እመርጥለታለሁ ማለት ነው። እዚህ ኦሬንጅ እና ቢጫው አካባቢ፣ ከዛ ሳሙዌር ወደዚህ ነጣ ወደሚለው ጋር መጥቼ ኤግዛክት ከለሩን ለማወቅ እኔ ጋር የምሰራበትን ለመጠቀም ከፈለጋችሁ C5 B1 75 ማለት ነው። እሱን ከለር ኮድ ይህን ከለር ኮድ እናንተ ላይ ከፍታችሁ እዚህ ጋር ስትጽፉ እንደኔ አይነት ይሆናል። ኦኬ ለዋለው። ስለዚህ ይሄኛው ባክግራውንድ ነው። እዚህ ከለር ፊል የምትለው ሊመጥቼ ባክግራውንድ ቢጂ ማለት ባክግራውንድ ነው፣ ቢጂ ለዋለው። ከዛ መቀጠል ፋይሉን ነው ማስገባው። ፋይል ላለው ፕሌስ ኢምቤድድ እና ፋይሉን አስገባለሁ ማለት ነው። ፋይሉ ማለት የሼፕ ወይ ፍሬሙን ማለት ነው። እሱ እንዳልኳችሁ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ ማለት ነው። የመጀመሪያ የማስገባው ይሄኛውን ነው ማለት ነው። ስለዚህ የምሰራበት ነው። ዲዛይን ዋን የሚለውን እከፍታለሁ አስገባዋለሁ ማለት ነው። እዚህ ጋር አስቀምጠዋለሁ። አሁን ይሄኛውን ሼፕ ካስገባሁት በኋላ እንግዲህ እዚህ ጋር እንደምታዩት በአራቱም በኩል አለ ይሄ ሼፕ። ስለዚህ ያንን እንዴት እንዳመጣሁት ላሳያችሁ። ይሄ የመጀመሪያው ነው። ይሄ እዚህ ጋር እንዲህ መቀመጥ ይችላል። ከዛ እዚህ ጋር ወደ ጎን እንዲሰፋ ሽፍትን ይዤ ጎተት ሳደርገው ወደ ጎን የተወሰነ ቲክነሱ ይጨምርልኛል። እዚህ ጋር ከሆነ ይበቃኛል። ከዛ ቁመቱን ደግሞ ከላይም ከታችም ለመቀነስ አሁንም ሽፍትን ይዤ ስቀንስ ከላይ ያለውን ብቻ ይቀንሳል። አልትን ከጨመርኩ ግን ከስርም ከላይም እኩል ይቀንስልኛል። ሽፍትና አልትን ይዤ ስጎትት እንደምታዩት ነው እንዲቀንሳል ማለት ነው። ኦኬ፣ ይሄ እንዲህ ካደረግኩት በኋላ አልትን ይዝና አሁን እዚህ ጋር ኮፒ አደራረግ ነው ማሳያችሁ። አልትን ይዤ ይህንን አልት ኮምፒውተር ላይ አልት አለች ኤኤልቲ የምትል እሷን ይዛችሁ ከዛ ይህንን ኦብጀክት ሌፍት ክሊክ ድራግ አድርጉት ወደ ጎን ኮፒ አድርጎታል። ሺፍትን ስትይዙ ደግሞ ስትሬት ያደርገዋል። ኦኬ፣ ከዚህ ስትሬት አድርጎት እዚህ ጋር አምጥታችሁ ታስቀምጡታላችሁ ማለት ነው። ከዚህ ስትለቁት ኮፒ ያደረገልን ማለት ነው። አሁን በአልት ኮፒ እንዴት እንደምታደርጉ አይተናል። ስለዚህ ይሄኛው ሪኔም የምናደርገው ሌፍት ዲዛይን አልኩት። በሌፍት በኩል የሚገኘውን ሌፍት ዲዛይን እለዋለሁ። በራይት በኩል የሚገኘውን ደግሞ ራይት ዲዛይን እለዋለሁ ማለት ነው። ሌየር ላይ ሪኔም ማድረግ ስራችንን በቀላሉ
እንድንረዳው ያደርግልናል ማለት ነው። ስለዚህ አሁን ደግሞ ይሄኛውን ኮፒ ላድርገውና ሮቴት ላድርገው። ስለዚህ በሊፍት በኩል ያለውን ኮፒ ላድርገው። እዚሁ ላይ ራይት ክሊክ ታደርጉና ዱፕሊኬት ሌየር ትሉታላችሁ። ዱፕሊኬት ሌየር ትሉ ዱፕሊኬት የሚያደርገውን ሌየር ስም እንድታስገቢ ይጠይቃችኋል። ቶፕ ለዋለው ቶፕ ዲዛይን ለዋለው። ከዛ ቶፕ ዲዛይን የሚለው ላይ እዛው ሌየር ላይ ሆነና ይሄንን እዚህ ኮርነር ላይ ሲሆን ከርሰሯ ትቀየራለች። እንደምታዩት የሆነ ከርቭ የሆነ ቀስት ነገር ይሆናል። ያ በሚሆንበት ጊዜ ሮቴት ሊያደርግ ነው ማለት ነው። ስለዚህ እዛ ጋር ሺፍትን ይዛችሁ ሮቴት በምታደርጉበት ጊዜ እንደዚህ 90 ዲግሪ ማዞር ትችላላችሁ፣ ወይም ደግሞ 180 ዲግሪ ይሰራል ይሄ ዲዛይን። ከዛ እሱን አምጥታችሁ እዚህ ጋር ማስቀመጥ ነው። ከዛ የምትፈልጉበት ቦታ ሲሆን ቼክ ታደርጉታላችሁ ማለት ነው። እዛ በመቀጠል እንግዲህ ይህንን ኢሜጅ የተወሰነ ሳይዙን እንቀንሰዋለን፣ ቁመቱን ማለት ነው። አልትና ሽፍትን ይዤ ነው የምቀንሰው። እዚህ የምፈልግበት ጊዜ የተወሰነ እዚህ ድረስ ይሆናል። ይህንን በሙቭ ቱል ጎትታችሁ እንዲህ ማስቀመጥ ትችላላችሁ። በዚህ መሰረት ይሄኛው ፍሬም ገባ ማለት ነው። ከዛ ደግሞ እዚኛው ሊሆናችሁ እንደ ቅድሞ አልትን ይዛችሁ ሽፍትና አልትን ይዛችሁ ጎትታችሁ ከስር ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ይህንን ሙሉ ፍሬሙን መስራት ቻለን ማለት ነው። የመጀመሪያ ፓርት አለቀ ማለት ነው። እዛ በመቀጠል እንግዲህ ሰርግ የሚለው ቀለበቱ የመሳሰሉት ነገሮች ነው የሚኖሩት። እንደገና ደግሞ እዚህ ባክግራውንዱ ላይ ያለ ፓተርን አለ፣ ይሄኛው ፓተርን ማለት ነው። ይሄኛው ፓተርን ከለሩን እንትን ፓተርኑ እናስገባና ይሄኛው ባክግራውንዱ የተወሰነ ፈካ ይላል ይሄኛው። ስለዚህ እሱን እንዲፈካ ነገር ላድርገው። እዚህ አካባቢ ነው ከለር ኮዱን ቀይሬ ኢ7 ዲ6 ኤ4 አደረግኩት። ከዛ እዚህ ጋር ከሆነ በኋላ ሼፖቹን ላስገባቸው። ፋይል ፕሌስ ኤምቤድድ፣ እንደተለመደው ፋይል ፕሌስ ኤምቤድድ እንላና ይሄኛውን ሼፕ እናስገባዋለን። ሮቴት ላድርገው ወደዚህ ነገር። ከዛ እዚህ ቶፕ ላይ ላስቀምጠው፣ የተወሰነ ስኬሉን ኮርነር ላይ ይዤ እንዲህ ልቀንሰው። ከዛ እዚህ አካባቢ ላድርገው፣ ኦኬ ልበለው እና ወደ ስር ላውርደው ማለት ነው። ይሄኛው ሌየር ፓርት ሌየር እንዲታያችው ሰፋ ላድርገው ነው። ይሄኛው ዲዛይን የሚለው አሁን ያስገባሁት ማለት ነው። ከርቭ ዲዛይን ልበለው ስሙ፣ ከርቭ ዲዛይን፣ ከርቭ የሆነው ዲዛይን ነው። እሱን ወደ ስር ላምጠው ከባክግራውንዱ ላይ ማለት ነው። ከዛ በኋላ እዚህ ጋር በመግባት ኦፓሲቲ የሚለው ላይ ትሄዱና ኦፓሲቲውን ትቀንሱታላችሁ፣ ወደ 20 ትሰጡታላችሁ። 20 ኦር 15 ይበቃል። 15 ድረስ ያደረግኩት ኦፓሲቲውን ማለት ነው። በዚህ መሰረት ይህንን እዚህ ጋር አስገባ ነው። እንደገና እዚህ ጋር አልት ንጂ ይህንንም ኮፒ አደርገዋለሁ። ኮርነር ላይ እንደምትይዘው ሮቴት ታደርጉት እና ይህንንም ወደዚህ አካባቢ ትቆጥታላችሁ። በዚህ መሰረት ባክግራውንድ ላይ የሚኖረውን አስገባን ማለት ነው። ከዛ መቀጠል ቀለበቱ ይኖረዋል። ይሄ ቀለበት ይኖራል። ጎተን ፕሌስ ብለን የምናስገባው ማለት ነው። ፋይል ፕሌስ ኢምቤድድ እንል እና የቀለበቱን ኢሜጅ ደግሞ ከዚህ ጋር እናስገባዋለን ማለት ነው። ይህንንም ስኬል እናደርገዋለን የተወሰነ እዚህ መሰረት እዚህ ጋር እናስገባዋለን ማለት ነው። ከዚህ መቀጠል የሚቀረው ቴክስት ፓርት ነው። ቴክስት ፓርት ደግሞ በጣም ቀላል ነው። እንግዲህ እናንተ እንደሰራችሁት ቴክስት ቱል ውስጥ መግባት ነው። ቴክስት ቱል ውስጥ በመግባት እንግዲህ የመጀመሪያው ይሄ ቦዲ ፓርቱን ለመስራት ልሞክር። ቦዲ ፓርቱ ላይክ እንምረጥለት። ኤሪያ ታይፕ ቱሉ እንዲድራግ አድርጌ እዚች ኤሪያ ውስጥ ነው መጻፍ የምፈልገው እለዋለሁ። የሚጻፈው እዚህ ውስጥ ነው ማለት ነው። ስለዚህ ወርድ ላይ ያዘጋጀሁት ፋይል አለ። ይህንን መሀል ላይ የሚገባውን ኮፒ አድርገውና ማክበር ሰላምታችን እያለ ፔስት አደርገዋለሁ። ቴክስቱ እንደምታዩት ነው። እዚህ ጋር ሌላ ነው። ይሄ እንዲህ አይነት ነገር የሚፈጠረው ምናልባት ከገጠማችሁ እናንተም የፎንት ፋሚሊ ችግር ነው። ለምሳሌ በእኔ ኬዝ ይሄኛው ፎንት አሁን ላይክ ምንም አይነት ፋሚሊ የለውም። እዚህ ጋር የተመረጠ እንግሊዝኛ የፎንት ፋሚሊ ከሆነ አያነብልንም። የግዴታ አማርኛ ፎንት ፋሚሊ መሆን አለበት። ስለዚህ ለምሳሌ አማርኛ ፎንት የምንላቸው ኒያላ፣ ኢብሪማ፣ የጉግል ደግሞ ኖቶሳንስ ኢትዮፒክ የሚባል አለ፣ ኢትዮጵያ ኢትዮ አዲስ፣ ኒያላ፣ አፖዚፋር አሉ የተለያዩ ፎንቶች። እና እነዚ የፎንት ፋሚሊዎች ከሆነ ያነባል። እንግሊዝኛ ከሆነ ግን እንደዚህ አራት ማዕዘን ነው የሚያስቀምጥባቸው። ከዛ አማርኛ ፎንቶችን ተጠቀሙ። እንደዚህ አይነት ችግር የሚያጋጥማችሁ ከሆነ ለጊዜው ኒያላን መረጥኩት። ኒያላን በመርጥበት ጊዜ እንደምታዩት ነው ተቀይሯል። ስለዚህ ይህንን የቴክስት ከለር ደግሞ እዚህ መርጥና እዚህ ጋር ነጯን ወደ ጥቁር ቀይራታለሁ። እዚህ ጋር ያለው
የእናንተ ኢንተርፌሱ ይሄ የምትሰሩበት ኤሪያ ከኔ ጋር አንድ አይነት ካልሆነ የፕሮፐርቲስ የሚለውን ማለት ነው ይሄኛውን እየሰራሁበት ያለው ፕሮፐርቲስ የሚለው ምናልባት እዚህ ጋር ላይኖር ይችላል የእናንተ ማለት ነው። እዚህ ፕሮፐርቲስ ላታገኙ ይችላላችሁ እና እሱን ለማግኘት ከፈለጋችሁ እዚህ ዊንዶው የሚለው ውስጥ በመግባት ፕሮፐርቲ የሚለውን ከዚህ ውስጥ ትፈልጋላችሁ። ይኸው የኔውን ፕሮፐርቲ የሚለው አልገባም ስላጠፋሁት ማለት ነው። እሱን በምትነኩበት ጊዜ በዚህ መሰረት ይኖራል። ከዛ እሱን ጎትታችሁ አምጥታችሁ እዚህ የምትፈልጉበት ኤሪያ ላይ ታስቀምጡታላችሁ። ከዛ እንደኔው አይነት ወርክ ስፔስ መስራት ይችላላችሁ። እያንዳንዱ እዚህ አጀስትመንት የሚለውንም ሌየር የሚሉትንም ሁሉንም ከኔ ጋር ለማመሳሰል ከፈለጋችሁ እዚህ ውስጥ እየገባችሁ ያመጣችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ በዚህ መሰረት አስገብተነዋል። የማክበር ሰላምታችንን እያቀረብን የሚለው ማክበር ሰላምታችንን እያቀረብን እንደዚህ እንደዚህ ይኖራል። ከዛ በኋላ አይ ቲንክ ቴክስት ፎንት ሳይዙን የተወሰነ እንጨምረው ወደ 10 ምናምን ቢሆን ቲንክ ይበቃል። ከዛ ደግሞ ይሄ ስፔሲንግ የሚባላል አሁን ስለ ቴክስት ቱቶሪያል ያዘጋጀውታለና እሱ ላይ ገብታችሁ ሞልዩ ዲቴል እያንዳንዱ እዚህ ጋር ያለውን ፕሮፐርቲ የቀያየርኩኝ ምን ይሰራል የሚለውን አሳይቻለሁ። አሁን ላይ ወደኋላ በደንብ አልመለስም፣ ግን እኔ የሚያስፈልገኝን ቴክኒክ ብቻ የተጠቀምኩ ሄዳለሁ። አሁን ቨርቲካል ስፔሲንጋቸውን እጨምረዋለሁ፣ የተወሰነ በተን እናደርገዋለሁ በቁመት ላይን እንዳይከብድ ማለት ነው። ከዛ በኋላ በመቀጠል የተወሰኑ አጀስትመንቶችን እዚህ ጋር እሰራለሁ ማለት ነው። ከዛ ከጨረስኩኝ ጀስት ኦኬ ነው የምለው። እዚህ ጋር እንደምታዩት ነው ይህ ቴክስት ሞር ከዛኛው ይልቅ ከፍ ይላል። ስለዚህ አሁንም የፎንት ሳይዛችንን ወደ 12 አካባቢ እናሳድገው ማለት ነው። ከዛ በኋላ ይህንን ወደዚህ ኤሪያ ታፕ ቱል ስለተጠቀምኩኝ ኤሪያ ታፕ ቱልም እንደሆነ እሱንም ቲቶሪያል ላይ አስቀምጫለሁ። እንግዲህ እንደ እንትኑ ወደኋላ ሄዳችሁ ቲቶሪያሉን ብታዩት ገና የመጀመሪያ ይህን ቪዲዮ እያያችሁ ላላችሁ ሰዎች ማለት ነው፣ ከአንድ ክፍል ጀምሮ ደግሞ የተከታተላችሁ ለእናንተ ቀላል ነው የሚሆነው። ስለዚህ ይህንን በዚህ መሰረት ቴክስቱን አስቀመጥኩት ማለት ነው። የማክበር ሰላምታችን እያቀረብን እንደዚህ እንደዚህ። ከዛ እዚህ ጋር ደግሞ ከላይ ቀለበቱ አለ፣ ከስር ደግሞ ጠሪዎች አሉ፣ እዚህ ጋር ደግሞ ስማቸው አለ። ስለዚህ አሁን ሰርግ የሚለውን ቴክስት ላስገባው። ሰርግ የሚለው ቴክስት ኖርማሊ አሁን እንዳስገባ ነው ቴክስትን መርጥ አለ እዚህ ጋር። ከዛ ፎንት ፋሚሊ እዚህ ጋር ኒያላ ነው። ኦኬ አሁን ብንጽፍ ይሆናል። ከዛ ሰርግ ብዬ እጽፋለሁ፣ ለሰርግ የምንጠቀማትን ጭንሰ ማለት ነው። ሰርግ ብዬ እጽፋለሁ። ከዛ በኋላ ይህንንም የፎንት ሳይዙን የሰርግ የሚለውን እጨምረዋለሁ። እዛ በኋላ እዚህ ጋር አስቀምጠዋለሁ ማለት ነው። ፎንቱን ቀይረዋለሁ። አሁን ኢትዮጵያ የአማርኛ ፎንት ነው አሁንም መሆን ያለበት እንዲያነብ። እኔ ሌላ ፎንት ስላለኝ አሁን የተጠቀምኩትን እዛ ላይ የተጠቀምኩትን ይህንን እጠቀመዋለሁ። ከዛ እንደምታዩት ይሄኛው ሰርግ የሚለው የተወሰነ ግራዲየንት አለው። ስለዚህ ያን ግራዲየንት እዚጋ ሰርግ የሚለው ቴክስቱ ሌየሩ ላይ ሄጄ ራይት ክሊክ ብለይ ብለንዲንግ ኦፕሽን የሚለው ውስጥ ገባ እና ግራዲየንት የሚል እዚህ ጋር እመርጥለታለሁ ማለት ነው። ግራዲየንት የሚለው በምመርጥበት ጊዜ መጀመሪያ ስለሰራው ይናምጥቶልኛል። ግራዲየንት የሚለውን ስትመርጡ እዚህ ጋር እናንተ ሌላ ሊሆን ይችላል የሚኖረው። ስለዚህ ሌላ ከሆነ እዚህ ውስጥ ግቡና ይሄኛውን የመጀመሪያውን ምረጡ። ከዛ ጥቁርና ነጭ ነው የሚሆነው፣ ችግር የለውም። ከዛ እዚህ ጋር መታችሁ የመጀመሪያውን ጥቁሯን ትመርጣላችሁ። ኤግዛምፕል ታደርጋላችሁ ከዚህ ጋር አንድ የሆነ ኦሬንጅ ከለር። ከዛ ደግሞ እዚህ ጋር ነጩ ጋርም ደግሞ ቺን መርጣችሁ ቺን ነጩን ትቀይሩታላችሁ ማለት ነው። ወደ ሌላ ወደ ኦሬንጅ ከለር ትቀይሩታላችሁ። ከዛ የምትፈልጉት ካ ሲሆን አጀስትመንቱን መስራት ነው። እንግዲህ ይህን ግራዲየንቱን እዚህ ጋር አጀስት ማድረግ ነው፣ ሙቪ እያደረጋችሁ ማለት ነው። ብለንዲንግ ኦፕሽን ላይ ብዙ ተጫወቱ፣ ላይ ጊዜ ይፈልጋል። ብዙ ፕራክቲስ አድርጉና ከዛ እንትን ትሉታላችሁ ማለት ነው። እዛ የተወሰነ ሰርግ የሚለውን የሰርግ የቀለበቱን ኢሜጅ እዚህ ጋር አደርጋለሁ። ከዛ በመቀጠል ስማቸውን ነው ማስገባው። እንደተለመደው ቴክስት መርጣለሁ። ኤቭሪቲንግ ቴክስት ነው አሁን እየሰራ ያለሁት። ከዚህ በኋላም የምሰራው ሙሉ ቴክስት ነው። ዋናው ዲዛይናችንን ጨርሰናል። ስለዚህ ሞር ቴክስት ቱቶሪያል ላይ ገብታችሁ ደግሞ የበለጠ ብታዩ በጣም ይቀላቸዋል ማለት ነው። ስለዚህ አብርሃምና ሳራ የሚለውን ቴክስት እዚህ ጋር አብርሃምና ሳራ የሚለውን አስገባለሁ፣ እጽፈዋለሁ እዚህ ጋር ወርድ ላይ
አዘጋጅቻለሁ ስማቸውን። ስለዚህ ኮፒ አድርጊ ጋ ፔስትልና ይሄንን አወርደዋለሁ። ፎንቱን ሳይዙን ቀንሰዋለሁ፣ ስፔሲንጉን እጨምራለሁ። ከዛ ሳይዙን መቀነሳለሁ፣ ስፔሲንጉን መቀነሳለሁ። ስለዚህ መሰረት ካደረኩ በኋላ አሁን አንድ ተጨማሪ ነገር ማሳያችሁ። ይሄኛው አብርሃምና ሳራ የሚለውን እዚጋ ሊሆን ይችላል፣ እዚጋ ሊሆን ይችላል። አሁን ሰርግ የሚለውንም እዚጋ ላሳያችሁ። አሁን ሰርግ የሚለውን ሴንተሩን ልጠብቆ ላይሆን ይችላል። ሴንተር ምላችሁ ከዚህ ጠርዝ እስከዚህ ጠርዝ ካለው ውስጥ መሃሉ ማለት ነው። ይህ ነገር እኩል ሲከፈል የሚኖረው ጠርዝ ሴንተር ማለት ነው። ሴንተር እንዲይዝ ለማድረግ ማንኛውም ነገር መጀመሪያ የምትፈልጉትን ነገር ምረጡት። ሰርግ የሚለውን አሁን መርጫዋለሁ። ከዛ ሴሌክት ትሉና ኦል ትላላችሁ። እዚህ ጋር ሾርት ከቱ ኮንትሮል ፕላስ ኤ ነው። ኮንትሮል ኦል ትሉታላችሁ። አሁን ሰርግ የሚለው ተመርጧል። ከዛም ታደርጋላችሁ እኚህ ሙፍቱ ላይ ተሆኑና አክቲቭ ናቸው እነዚህ ነገሮች። መጀመሪያ አክቲቭ አልነበሩም፣ አክቲቭ ይሆናሉ። ኮንትሮል ኦል ወይም ደግሞ ሴሌክት ኦል ስትሏቸው አክቲቭ ይሆናሉ። ከዛ ይህን በምትነኩበት ጊዜ ሰርግ የሚለውን ሴንተር ያደርገዋል በዚህ በኩል ይሄም ማለት ነው። ይሄኛው ደግሞ በቁመት በኩል ከዚህ እስከዚህ ሴንተር ያደርገዋል። አሁን መሀል ያደርጎታል ሰርግ የሚለውን። እኛ ግን ሰርግ የሚለውን መሀል እንዲሆን አልፈለግንም። የፈለግነው ይሄ ሰርግ የሚለው እዚህ ጋር ብቻ መሀል ላይ እንዲሆን ነው። ስለዚህ ሴሌክት ብላችሁ ኦል ትሉትና ይህን ስትነኩት እዚህ ጋር ሴንተር አድርጎታል ማለት ነው። ሌሎችንም ለምሳሌ አብርሃምና ሳራ መረጥኩኝ። ሴሌክት ብዬ ኦል አልኩትና ሴንተር ስለው ሴንተር ላይ ያደርግልኛል ማለት ነው። እዚህ መሰረት ሁልጊዜ ሴንተር ማድረግ ትችላላችሁ ማለት ነው የምትፈልጉትን ነገር። ስለዚህ እንደምታዩት ነው አብርሃምና ሳራ የሆነ በርገንዲ ከለር ነው ያለው ስማቸው። ስለዚህ አብርሃም የሚለውን በርገንዲ የሚለውን በርገንዲ ከለር ሰጠዋለሁ። ሰማው ሬድሽ ነገር ነው። ሳራን ከለር ከዚህኛው ከአብርሃም ሳምፕል አድርጌ ወስዳለሁ ማለት ነው። ከለርን የተጠቀምኩት 66 1C16 ነው። እሱን መጠቀም ትችላላችሁ። ከዛ ስንጨርስ በዚህ መሰረት መግባት ይችላል። እንዳልኳችሁ ነው ዲስ ኢዝ ኖት ዘ ቤስት ዊኒንግ ካርድ። እናንተ በጣም አሪፍ አድርጋችሁ መስራት ትችላላችሁ። እኔ ቤዚክ ቱቶሪያሉን ሳዘጋጅ ቴክኒኮቹን ላሳያችሁ ነው እንጂ ኤክስፐርት ሆኜ ወይም ደግሞ በጣም ቤስት የሚባለውን እንትን አይደለም ያሳያችሁ ያለሁት። ቤዚክ የሚባለውን አይታችሁ ግን ሞር ዲዛይን ላይ ጊዜ ወስዳችሁ ራሳችሁ ብዙ ነገሮችን ክሬት ስታደርጉ የሚያምር ነገር ትሰራላችሁ እና ዲስ ኢዝ ዘ ቤዚክስ። ያው እዩት። እነዚህን ነገሮች ደግሞ መስራት ምናምን ደግሞ ፕራክቲስ ማድረግ ነው፣ ከኢንተርኔት ላይ ማውረድ ነው፣ ማስተካከል ነው፣ መቆራረጥ ነው። ቴክኒኮቹን አይተናል። በዛ መሰረት መስራት ትችላላችሁ ማለት ነው። ላይክ ኤቭሪቲንግ ትሩ ፕራክቲስ ማዳበር ትችላላችሁ ማለት ነው። በመቀጠል ደግሞ ከስር የሚኖረውን ቴክስት ነው ጠሪዎች የሚለውን እናስገባው። ቴክስት መረጥኩኝ። እዚህ ጋር በመግባት ጠሪዎች የሚለውን ያዘጋጀሁትን ወርድ ላይ ያዘጋጀሁትን ቴክስት መርጣለሁ። እዚህ ጋር ፔስት አደርገዋለሁ። እኚህን ቴክስቶች መርጬ አሁን ራይት አላይን አደርገዋለሁ እዚህ ጋር ማለት ነው፣ በዚህ በኩል ማለት ነው። ስለዚህ እኚህ ጠሪዎች የሚለውን ቴክስት ደግሞ ኒያላ ነው የምፈልገው። ኒያላ ብዬ እጽፍና ኒያላ ፎንት መርጣለሁ። ከዚያ ፎንት ሳይዙን ደግሞ የተወሰነ ልቀንሰው ወደ 18 አካባቢ ማለት ነው፣ ጠሪዎች የሚለውን። ከዛ እሱን እዚህ ጋር አስቀምጠዋለሁ። ሌላ ደግሞ የሚኖረን ከስር ላይ የሚኖረው አድሬስ ነው። እሱንም እዛ መረጥኩኝ። ወርድ ላይ መጥቼ አድራሻ እዚህ ጋር ጽፌያለሁ። ኮፒ አድርጌ ፔስት አደርገዋለሁ። አሁን እንደምታዩት ነው ይሄ ነገር ወጥቷል፣ ወጥቷል። ከዚህ ሴንተር ላይ ለማድረግ ሴሌክት ብለነው ኦል እንለውና ሴንተሩ ስንነካ ሴንተር ላይ ያመጣዋል። ከዛ ሴሌክት ብላችሁ ዲሴሌክት ከዚህ ለማውጣት ማለት ነው። ከዚያ የፎንት ሳይዙን ከዚህ ወደ 12 እንቀንሰዋለን፣ እንደዛኛው ማለት ነው። ስለዚህ ይህንን ከቀነስነው በኋላ እዚህ አካባቢ እናስቀምጣለን። ስለዚህ ላይክ አልሞስት ሁሉንም ነገር መስራት ችለናል ማለት ነው። ማስገባት ችለናል፣ ፍሬሙን ማስገባት ችለናል። ቴክስቱን ማስገባት እንዴት እንደሆነ አይታቸዋል። ከዚያ ዋን ሞር ቲንግ እዚህ ጋር የረሳነው ነገር ለሚለው ፓርት ነው። ስለዚህ ለሚለውንም ፓርት እንግዲህ ቴክስት ነው ተስገቡት። እዚህ ጋር ቴክስት ቼክ ታደርጋላችሁ ለብላችሁ ከዛ በኋላ ዳሽ ማድረግ ነው። እንደ ስንጨርስ እሱን ክሊክ እናደርግና ይህንንም እንደተለመደው
ሙቭ ቱል ላይ በመሆን አላይ እናደርጋለን ማለት ነው። እንግዲህ በጣም ፈጥኝ ያለው አይ ነው፣ ግን አብዛኛው ፓርት የቴክስት ፓርት ነው። እዚህ ላይ ያየነው ቱቶሪያል ነው። የቴክስት ቱቶሪያላችሁን ገብታችሁ ብታዩት አሁን ይሄኛው ፓርት እናንተ ሲምፕል ነው የሚሆነው ማለት ነው። ዛሬ እንግዲህ ቱቶሪያላችን ይህንን ይመስላል። በቀጣይ ቱቶሪያል እስክንገናኝ መልካም ጊዜ፣ መልካም ቆይታ። አመሰግናለሁ ስለተከታተላችሁ። ቻው።